ጋይስ አሁን የምናየው እንዴት ኦፊስ 2022 በነፃ አውርደን እንዴት እንደምንጠቀም ነው የምናየው ማለት ነው። በጣም ስማርት ነው። እኔ አውርጄ ተጠቅሜ ያለው ስቴፑን አንድ በአንድ ያሳያችኋለሁ ማለት ነው። ምንድነው የምናደርገው? እዚህ ጋር ኦፊስ ዲፕሎይመንት ቱል ብለን ሰርች እናደርጋለን። ራይት ዚስ ኦፊስ ዲፕሎይመንት ቱል ጉግል ላይ ሰርች እናደርጋለን። እዚህ ጋር ሲመጣልን ይሄን እንገባለን ማለት ነው። ዲፕሎይመንት ቱሉን ዳውንሎድ ነው የምናደርገው። እዚህ ጋር ዳውንሎድ በቀይ ዳውንሎድ ምልክት ይታያል። ዳውንሎድ ብሎ መጥቷል። ዳውንሎድ አደርገዋለሁ ማለት ነው። ይሄን ሪል ኩዊክ ዳውንሎድ እያደረገ ነው። ዳውንሎድ አድርጎ ጨርሷል። ምንድነው የምናደርገው? እዚህ ጋር መጣልን ፎልደሮችን ዳውንሎድ ያደረገው እዚህ ጋር መጥቷል። ምንድነው የማደርገው? ኤክስትራክት የማደርግበትን ፎልደር ከፍታለሁ። ኒው ፎልደር ሪል ኩዊክ ኦፊስ 2022 ብዬ ከፍታለሁ። እዚህ ውስጥ ደግሞ ሌላ ፎልደር ከፍታለሁ። ኦፊስ ሌተስት 2 ብዬ ልክፈት። ይሄን ከከፈትኩኝ በኋላ ምንድነው ማድረገው? ዳውንሎድ የሆነውን እዚህ ውስጥ ኤክስትራክት አደርጋለሁ ማለት ነው። ይሄን ከት አደርገዋለሁ። ከታሪኬ ምንድነው የሚወስደው? እዚህ ፎልደር ውስጥ ወስዳለሁ። እዚሁ ጋር ፔስት እለዋለሁ። ፔስት አድርጌያለሁ። ቀጣይ ስቴፕ ይሄንን ራይት ክሊክ አደርገዋለሁ። ዘን ኤክስትራክት አደርገዋለሁ ማለት ነው። ኤክስትራክት የማደርግበት ቦታ መርጬ ኤክስትራክት አደርጋለሁ። ይሄ ኦፊስ ሌተስት 2022 ብዬ እኔ ፎልደር ከፍቻለሁ። ረን ብዬው ዘን ይሄን ክሊክ ሂር ኮንቲኒው ካልኩት በኋላ ኮንቲኒው እለዋለሁ። ዚስ ፒሲ ዘን ዳውንሎድስ ውስጥ ፎልደር ከፍቻለሁ። ዘን ኦፊስ 2022 እዛ ፎልደር ውስጥ ኦፊስ 2022 ሌተስት እዚህኛው ላይ ኤክስትራክት አድርጌ አልቋል። እዚህ ጋር ኤክስትራክት አድርጎ ጨርሷል ማለት ነው። እኛ የምንፈልገው ፋይል እነኚህ ሁለቱን ብቻ ነው የምንፈልገው፣ ሴትአፕ እና ኮንፊግሬሽን ኦፊስ 20 የሚል ነው የምንፈልገው ማለት ነው። ሶስቱም ከላይ ያሉትን ይሄን ዲሌት አደርገዋለሁ። ይሄን ዲሌት አድርጌያለሁ። ኔክስት ስቴፕ ይሄንን ራይት ክሊክ ይሄን ሳልነካው እዚህ ጋር ሽፍት ነካለው። ከኪቦርዴ ላይ ሽፍት ነካና ኦፕን ፓወርሼል ዊንዶውስ ሂር ይላል ማለት ነው። ፓወርሼሉ ከፍቷል። ፔስት ማድረገው ሊንክ አለ ማለት ነው። ኤግዛም ፔስት ማድረገው ሊንክ አለ። ይሄን በሙሉ ኮፒ አደርገዋለሁ። ኮፒ ዘን ራይት ክሊክ አድርጌ ኮፒ እለዋለሁ ማለት ነው። እዚህ ጋር ፔስት እለዋለሁ። ኢንተር አደርገዋለሁ። ኢንተር ሳደርገው ኦፊስ ይመጣልኛል። ከተወሰነ ሰከንድ በኋላ ኢንስታል ማድረግ ይጀምራል። ኮኔክሽኑን ኦን አድርገን ኢንስታል እንለዋለን ማለት ነው። እንደ አይነት መልኩ